Pisces. ከየካቲት 13 እስከ መጋቢት 11 ሳይንስ ዊዛውት ሪሊጅን ኢዝ ሌም፣ ሪሊጅን ዊዛውት ሳይንስ ኢዝ ብላይንድ። ሳይንስ ያለ ሃይማኖት ሽባ ነው፣ ሃይማኖትም ያለ ሳይንስ እውር ነው። አልበርት አንስታይን። ጽድቅና ኩነኔ ቢኖርም ባይኖርም ከክፋት ደግነት ሳይሻል አይቀርም። ፓይሰስ አሳው። የፓይሰስ ኮከብ ያለው ሰው በአንድ ስፍራ ተወስኖ ለረዥም ጊዜ መቀመጥ የሚችል አይነት አይደለም። ስለዚህም ለምሳሌ በባንክ ውስጥ በገንዘብ ተቀባይነትና በገንዘብ ከፋይነት ስራ ላይ ተሰማርቶ የሚገኝ ፓይሰስ ከስንት አንዴ ነው። በዚያች የገንዘብ መክፈያና መቀበያ ሳጥን ውስጥ ተገድቦ መቀመጥ ይጨንቀዋል። ፓይሰስን በአንድ የባንክ ፕሬዚዳንት ወንበር ላይ የማግኘታችን እድልም እንደዚሁ ጠባብ ነው። አልፎ አልፎ ግን አንድ ሁለት ሊያጋጥመን ይችላል። ፓይሰሶች በብዛት የሚገኙት በሌላ ስፍራዎች ነው። የትኛውም መንፈሳዊ ጉዳይ የሚከናወንበት ቦታ ይስባቸዋል። የሙታንን መንፈስ ወይም ኤኬራ ለማነጋገር ሙከራ ከሚደረግባቸው ጉባኤዎች ውስጥ ፓይሰሶች አይታጡም። በአርት ጋለሪዎችና በገዳማት ውስጥ በብዛት ይታያሉ። በምሽት ክበቦች እና በቡና ቤቶች ውስጥም አይታጡም። በደራሲያን ማህበር ስብሰባዎች ላይ ብቅ ይላሉ። በየቲያትር ቤቶች በሚቀርቡ ተውኔቶች ውስጥ ፓይሰሶችን ማግኘት አይከብድም። በባህር ዳርቻዎችና በጀልባ ላይ ሽርሽሮችም በብዛት ይታያሉ። በአጠቃላይም ኪነ ጥበባዊ፣ አዝናኝና መንፈሳዊ በሆኑ ስፍራዎች ፓይሰሶችን ማግኘት ቀላል ይሆናል። የቀዳማዊ ኃይለ ሥላሴ የመጨረሻ ልጅ የሆኑት ልዑል ሳህለ ሥላሴ መዝናናትን በጣም ይወዱና ያዘወትሩ እንደነበር ይነገራል። ልዑሉ ፓይሰስ ነበሩ። ስለዚህ ልዑላን የሆኑ ፓይሰሶችንም ለየት ባለ የመዝናኛ ስፍራዎች የማግኘት እድላችን ሰፊ ይሆናል። የፓይሰስ ትምህርት አሳ ሲሆን ገዢ ፕላኔቱ ኔፕቱን ነው። የኔፕቱን ሰዎች ለዓለማዊ ነገሮች ያላቸው ምኞት በጣም ዝቅ ያለ ነው። ለሹመትና ለሽልማት፣ ለማዕረግ፣ ለመሪነት፣ ለስልጣንና ለሀብት ብዙም አይጓጉም። በውርስ ወይም በጋብቻ አማካይነት አግኝተውት ካልሆነ በስተቀር ጥረውና ግረው የገንዘብ ካዝናቸውን የሚሞሉ ፓይሰሶች በጣም ጥቂቶች ናቸው። እርግጥ ነው ገንዘብን አይጠሉም። የወደቀ ቢያዩ ያነሳሉ፣ ቢሰጣቸውም በደስታ ይቀበላሉ። ነገር ግን የሀብት ጊዜያዊ ጥቅም እንጂ ዘላቂያዊ አገልግሎቱ ብዙ አይታያቸውም። እንደ ሚሊየነር መኖር እንጂ ሚሊየነር መሆን አልፈልግም የተሰኘው ብሂል የፓይሰስን የገንዘብ ፍልስፍና ማለፊያ አድርጎ ይገልጸዋል። በአይነተኛዎቹ የኔፕቱን ልጆች ልብ ውስጥ ስስትና ስግብግብነት ቦታ የላቸውም። ፓይሰስ ስለ ነገ ብዙ አይጨነቅም። መርሁ ስለ ነገ ይጨነቅለት የሚል አይነት ነው። ፓይሰስ ትላንትን በትውስታ ዛሬን ደግሞ በትዕግስት ይኖራል። ነገን አርቆ አይመለከትም። ፓይሰስ ቀለል ያለውን የሕይወት መንገድ ይመርጣል። ፈተናንና ተግዳሮትን ተቋቁሞ ወዳለመበት ግብ ሽቅብ ከመጓዝ ይልቅ ቁልቁል መጓዝን ይመርጣል። የፓይሰስ ትምህርት የሆነው አሳም ከፈረሰኛ ውሃ ጋር ቁልቁል መዋኘትን እንጂ ፈረሰኛውን ውሃ ተቋቁሞ ሽቅብ መጓዝን አይመርጥም። በጊዜያዊ ደስታም ይታለላል። በአሳ ማስገሪያ መንጠቆ ላይ የሚቀመጥ ምግብ ያጓጓውና እድሜውን ያሳጥራል። የፓይሰስ ኮከብ ያለው ሰው ከጊዜያዊ ደስታና ቀለል ከሚመስል መንገድ ወጥቶ በጽናት ካልታገለ
ዘላቂ ሰላምና ደስታን ለማግኘት ይቸገራል። ፓይሰስ በተፈጥሮ የረጋና የሰከነ ምስኪን ሲሆን ጸባዩ ወላንሳ አመሉም ወርቅ ነው። ህይወትን በራሱ መንገድ የማለምን ነጻነት ካላሳጡት ድረስ ጨቋኝ የሆኑ ህጎችና ደንቦች አያስቆጡትም። የሌሎች ሰዎች ስድብ ወቀሳና ጸጉር የሚያስቆም ትችት ግድ አይሰጡትም። እስኪ አንድ ፓይሰስ እንደዚህ ይበሉት፣ የህብረተሰቡ ሞራል ዘቅቷል፣ መንግስታት የተፈረካከሱ ነው፣ የአየር ብክለት የዓለምን ዕድሜ እያሳጠረ ነው። ከዚያ ምላሹን ያስተውሉ፣ ወይ ያዛጋል ወይ ደግሞ ፈገግ ብቻ ይላል። ማንኛውም አይነት የኃይል እርምጃና ጥቃት ፓይሰስን አይስበውም። በጣም ሰላማዊ ነው። ገፍቶ ከመጣ ግን ምላሱ መንፈስን፣ እጆቹም አፍንጫን ከመስበር አይመለሱም። ይህ የሚሆነው ግን ከስንት አንዴ ነው። ፓይሰስ በቀላሉ አይናደድም። ተፈጥሮ ልክ ረግቶ እንደተኛ የሐይቅ ውሃ ነው። ጠጠር ይወርውሩበት፣ ጥቂት ከባድ ሞገዶች ይፈጥሩና የውሃው ሰላም ወዲያው ይመለሳል። ፓይሰስን ለማናደድ መጣር ውቅያኖስ ውስጥ እሳትን ለማቀጣጠል እንደ መሞከር ይቆጠራል። የፓይሰሶች እግሮች ሁለት አይነት ናቸው። ወይ ትላልቅና ዘርፋፋ ይሆናሉ፣ ወይ ደግሞ ትናንሾችና ያማሩ። እጆቻቸውም ወይ ትንንሽዮች ወይ ደግሞ አጋቦስ የሚያህሉ ይሆናሉ። የፓይሰስ አይነት ከብለል ከብለል የሚሉና እንግዳ በሆኑ ብርሃኖች የተሞሉ ናቸው። የአይኖቹ ቆቦች ደግሞ ወፈርና ከበድ ይላሉ። የብዙዎቹ ፓይሰሶች አይኖች ጎላና ወጣ ያሉ ሆነው ማራኪ ናቸው። የአንዳንዶቹ ፓይሰሶች አይኖች በጣም ውብ ናቸው። በአጭር ቃልም ፓይሰስ አይናማ ነው። የፓይሰስ ረዥም ብዙም አይገኝም። በቁጥር በለጥ የሚሉት አጫጭር ናቸው። ሲራመዱ ፈሰስ የሚሉ ይመስላሉ። ይራመዳሉ ከማለት ይዋኛሉ ማለት ይቀላል። ፓይሰሶች ወደ ፈሳሽ ነገር አብዝተው ይሳባሉ። ውሃ ነክ ነገሮች ያበዛሉ። በቀን 10ና 12 ሲኒ ቡና ወይም ሻይ የሚጠጡ ፓይሰሶች አሉ። ጠንቀር ካሉት መጠጦች ከጠላና ከአረቄም የሚዛመዱ ይኖራሉ። እንደ ስኮርፒዮችና እንደ ካንሰሮች ሁሉ ፓይሰሶችም ከአልኮል አብዝተው ቢርቁ ይበጃቸዋል። ጥቂት ፓይሰሶች ይህን ያውቁበታል። እነዚህ አልኮል የሚባል አይቀምሱም። ብዙዎቹ ግን ከሕይወት መከራና ስቃይ ጊዜያዊ እፎይታን የሚያገኙት ከአልኮል ይሆናል። አልኮል እሽሩሩ ይላቸዋል። ዓለምን ውብ አድርጎ ያሳያቸዋል። ፓይሰስ የተዋበችና ሰላማዊ የሆነችን ዓለም ለማየት ነው የሁሌ ምኞቱ። የሰውን ልጅ ጠማማና ክፉ ጎኖች ማወቅን ያውቃል። ይህን ከመጋፈጥ ግን በራሱ ዓለም ውስጥ መኖርን ይመርጣል። በራሱ የህልም ዓለም ውስጥ ዓለምና ነዋሪዎቿ ሁሉ ሰላማዊና ውብ ሆነው ይታዩታል። ተስፋ አስቆራጭ ነገሮች በገጠሙት ጊዜ ችግሮችን ከመጋፈጥ ይልቅ ራሱ በፈጠረው ዓለም ውስጥ መደበቅን ይመርጣል። ጥቂት እርምጃዎችን በወሰደ ጊዜ ግን ስኬት ከበራፉ ትከትማለች። በሽንፈት አዙሪት ውስጥ የሚወድቁት ሁሉም ፓይሰሶች አይደሉም። የአዙሪቱ ሰለባዎች ግን ጥቂት አይደሉም። በድርሰት ስራ ላይ የሚሰራ ፓይሰስ ለድርሰቴ ግብዓት የሚሆን ጥሬ ዕቃ አሰባስባለሁ በሚል ሰበብ ከመጠጥ ቤት ጀርባ ካለ አልቤርጎ ውስጥ ለረዥም ጊዜ ሊቆይ ይችላል። በሂደቱም ከማይወጣው የገንዘብ ዕዳ ውስጥ ይዘፈቃል። ሰዓሊው ፓይሰስም ሊነድፍ ላቀደው ታላቅ ስዕል መነሻ የሚሆን ሀሳብ ለማግኘት በሚል ሰበብ ለቀናትና ለሳምንታት ጋራ ሸንተረሩን ሲያዳርስ ሊውል ይችላል። በዚህ መሃል ግን የቀለም ብሩሹን አቧራ ያጠልቀዋል። የፓይሰሱ ሰዓሊ ምኞት ግን አንድ ቀን በገንዘብ የሚደግፈው መልአክ ሰው ማግኘት ነው። ያም ላም አለኝ በሰማይ የመሆን እድሉ ሰፊ ይሆናል።
ይህችን ፓይሰስ ደግሞ እንመልከት። ገቢዋ ከእጅ ወዳፍ ነው፣ አንዱም ነገር አልተሟላላትም። ታዲያ መቀነቷን አጥብቃ ከዚህ የኑሮ አዙሪት ለመውጣት አትነሳም። ይልቁንም ቀኑን ሙሉ ቁጭ ትልና በትላንትና በትዝታ በነገ የተስፋ ባህር ውስጥ ተዋኛለች። ትናንትና ነገ ውስጥ ስትባዝን የዛሬን ቀን ሳትጠቀምበት ያልፋታል። በእንደዚህ አይነቱ የሽንፈት አዙሪት ወጥመድ ውስጥ ፓይሰስ የሆኑ የቤት እመቤቶች፣ አባወራዎች፣ ተዋናዮች፣ ደራሲዎች፣ ሙዚቃ አቀናባሪዎችና ደራሲያን ገብተው ሊገኙ ይችላሉ። ቆራጦቹ ፓይሰሶች ግን ድንጋይ ፈልጠው ብረት ቀጥቅጠው ይኖራሉ። ነግደው ወይም አርሰው ይከበራሉ። ከራሳቸው አልፈው ለሌሎች ይተርፋሉ። ተምረውም ሐኪም፣ ኢንጂነር፣ ጠበቃ፣ ሳይንቲስት ይሆናሉ። በግፍና በተንኮል አይሁን እንጂ ሀብትና ንብረትን አብዝተው ባለጸጋ የሚሆኑም ሞልተዋል። ታዲያ ምን ባለጸጋ ቢሆኑ የፓይሰስ ርኅራሄ አይለያቸውም። አንዴ እንዲሆነ ይባላል፣ አንዲት ችግረኛ ሴት ከአንድ ባለጸጋ ዘንድ ትቀርብና ጌታዬ፣ ልጄ በነቀርሳ ታማብኝ ማሳከሚያ ጥቼ ጨንቆኛል ትላለች። ባለጸጋውም በቂ ገንዘብ ይሰጣትና ትሄዳለች። የሴትየዋን ቅንነት የተጠራጠረው አሽከር ተከታትሏት ይሄድና ያለችበትን ሁኔታ አጣርቶ ይመለስና ጌታዬ፣ መርዶ ይዤ ነው የመጣሁት ይላል። ባለጸጋውም ልጅቱ ሞተች ይሉታል። እሱም አይደለም ጌታዬ፣ ልጅቱ ጤነኛ ነች። ሴትዮዋም ለገንዘብ ስትል ነው የዋሸችው፣ እርግጠኛ ችግረኛ ነች ሲል ይመልሳል። ባለጸጋውም እንዲህ ያሉ፣ ይሄማ የምስራች ነው፣ የዋሸችው ቢቸግራት ነው። እንኳንም ልጇ ታማሚ አልሆነችባት። ልቤ እንዴት ተሰብሮ ነበር መሰለ፣ አሁን ግን ደስ አለኝ። ባለጸጋው ፓይሰስ ናቸው። ፓይሰስ ወደ ተቃራኒ አቅጣጫ በሚዋኙት ሁለት ታሳዎች ይመሰላል። ይህ ትምህርት በሁለት ተቃራኒ ፍላጎቶች መሃል መወጠርን አያመለክትም። መንታ ምኞት፣ መንታ ፍላጎትና መንታ መሻት የጀሚናይ ነው። በተቃራኒ አቅጣጫ የሚዋኙ ታሳዎች የሚያመለክቱት ለፓይሰስ የተሰጠውን ሁለት የህይወት ምርጫ ነው። ወደ ላይ መዋኘት ካሰቡት ግብ መድረስ ወይም ደግሞ ወደ ታች መዋኘትና ተሸንፎ መቅረት። ሽቅብና ወደ ላይ የዋኘው ፓይሰሱ አንስታይን በሰው ልጆች ዘንድ ድንቅ የተባለለትን የአንጻራዊ ጊዜን ሳቢያ አበርክቷል። ጆርጅ ዋሽንግተን የአገሩ የጦር ጀነራል በኋላም ፕሬዚዳንት መሆን ችሏል። አክሊሉ ሀብተወልድ ስመጥር የፖለቲካ ሰው ነበር። ኃይሌ ገሪማ እውቅ የፊልም ጠቢብ አስተማሪና ስመጥር ፊልም ሰሪ ነው። ቁልቁልና ወደ ታች የሚዋኙት ፓይሰሶች ግን ተራ ሰው ሆነው ይቀራሉ። ይህም የሚቆጭና በጣም የሚቆጭ ነው። ምክንያቱም በየትኛዎቹም ፓይሰሶች ወደ ላይ ከዋኙ ታላላቅ ተግባራትን ማከናወን ስለሚችሉ ይሄ የሚመከር ነው። ፓይሰሶች ከተወዳዳሪነት ራሳቸውን ማግለልን ቢያዘወትሩም ከስኬትና ከዝና አፋፍ ላይ ግን በቀላል ይወጣሉ። አይናፋርነታቸውን ተቋቁመው እኔ ነኝ ያሉ የመድረክ ላይ ፈርጦች ይሆናሉ። ይህን ለማድረግ ግን አታካች የሆነውን የልምምድ ሥራ መቋቋም ይኖርባቸዋል። ጠንካራ ሂሶች የፓይሰስን ስሜት ያቆስሉታል። ከዝና ማማ ላይ ለመውጣት ጥቂት የቀረው ፓይሰስም በመራራ ሂስ ምክንያት ወድቆ ሊቀር ይችላል። ለዚህ ጊዜ ታዲያ ቆዳን ማደንደን የግድ ይላል። ለመደበኛው ትምህርትም ሆነ ለተውኔት የቃል ጥናት የፓይሰስ የማስታወስ ችሎታ ድንቅ የሚባል አይነት ነው። በልደት ሰንጠረዥ ውስጥ ጨረቃና ሜርኩሪ በቅጡ ካልተሰባጠሩ ግን ፓይሰስ የገዛ ራሱን የስልክ ቁጥርም እንኳ ሊረሳ ይችላል። በወንዝ ዳር አሳ አስጋሪ ከሆነው ፓይሰስ ጀምሮ በሕፃናት ሆስፒታል ውስጥ ነርስ ለሆነችው ፓይሰስ ጭምር
ለሁሉም ፓይሰሶች ህይወት እንደ አንድ ግዙፍ የተውኔት መድረክ ሆና ትታያቸዋለች። ትዕይንቱ ሁሉ ውልብታ ነው፣ አይጨበጥም። ቆይታውም ዘላለማዊ አይደለም፣ አጭር ነው፣ ፈጥኖ ያልፋል። በዚህ አመለካከታቸውና እውቀታቸው በመታገዝ ፓይሰሶች የህይወትን ውሽንፍርና ወጀብ በጸጥታና በተረጋጋ መንፈስ ያሳልፉታል። ህይወትን እንደ ድራማ መመልከት መቻል ታላቅ የመንፈስ ልዕልናና ከፍ ያለ የንቃተ ህሊና ደረጃን ይጠይቃል። ፓይሰሶች በዚህ የታደሉ ናቸው። አንዳንዶቻችን ድራማን ራሱን እንኳን እንደ ድራማ መመልከት ይከብደናል። በምናባዊ ታሪክ ውስጥ ጣልቃ መግባት ያምረናል። ክፉ ገጸ ባህሪን ወክሎ የሚጫወትን ተዋናይ መጉዳትም እስከ መፈለግ እንደርሳለን። የሐዘንና የትካዜ ብዛት በተፈጠረ ጊዜ ግን የፓይሰሶች ህይወት በአስፈሪ ቅዠት ይሞላል። ቅዠታቸው እግርና እጅ የለውም፣ ህልማቸው ግን ጠብ አይልም። ስለ መጪው ጊዜ በህልማቸው ያያሉ፣ ወይም ትከሻቸው ነግራቸዋል። አንድ ነገር ይሆናል ካሉ ብዙ ጊዜ ይሆናል። ፓይሰስ በዚህ አውሮፕላን ወይም በዚያ መኪና ባትሄጂ ጥሩ ነው ካለሽ እቅድሽን ብትቀይር ይመረጣል። ፓይሰስን ይታየዋል። ፓይሰስ የእድሜ ባለጸግነትን ከዚሁ የሚገኘውን ጥበብ የተጎናጸፈ ኮከብ ነው። ፓይሰስ ከኤሪስ እስከ አኳሪየስ ኮከብ ድረስ የተከማቸ እውቀትና ጥበብ ባለቤት ነው። በዞዲያክ ውስጥ ኤሪስ ልደትን፣ ፓይሰስ ደግሞ ሞትንና ዘላለማዊነትን ይወክላል። ፓይሰስ የ12ቱንም ኮከቦች ጥምር ባህሪ ያንጸባርቃል ይባላል። ከነዚህ ውስጥ እስከ ጥቂቱ ነኝ። ፓይሰስ የማደራጀት በጥቃቅንና ዝርዝር ጉዳዮች ላይ የማተኮር ችሎታ አለው። ከመታበይ የራቀ ትሁትም ነው። እኒህን ዝንባሌዎች ከቪርጎ ጋር ይጋራቸዋል። ፓይሰስ ከሊብራም የሚወስዳቸው ባህሪያት አሉ። እነዚህም ፍትሐዊነቱ፣ አድሎ አልባነቱና የመዝናናትና የመደሰት ልዩ ፍቅሩ ናቸው። እንደ ካንሰር ኮከብ ደግሞ ቀልድ አዋቂ፣ ቸርና አዛኝ ነው። እንደ ሳጁታሪያስ ግልጽና ደግ፣ እንደ ሊዮ ተጫዋችና ተግባቢ፣ እንደ ካፕሪኮርን ደግሞ ሙሉ ትኩረቱንና ጊዜውን ለተሰማራበት ዓላማ የሚውል ነው ፓይሰስ። ፓይሰስ እንደ ካፕሪኮርን ይተክዛል፣ እንደ ካንሰር ይነጫነጫል፣ እንደ ሊዮ ይደሰታል፣ እንደ አኳሪየስ ያብጠለጥላል፣ እንደ ኤሪስ ይጓጓል፣ እንደ ጀሚናይ ይፈጥናል፣ እንደ ቶረስ ዘና ይላል፣ እንደ ስኮርፒዮ ደግሞ ጠልቆና ዘልቆ ይመረምራል። ፓይሰስ እንደ አየር ኮከቦች ጀሚናይ፣ ሊብራና አኳሪየስ ውይይትንና ክርክርን ይወዳል። እንደ መሬት ኮከቦች ቶረስ፣ ቪርጎና ካፕሪኮርን ተፈጥሮን ያደንቃል፣ ይንከባከባል። እንደ እሳት ኮከቦች ኤሪስ፣ ሊዮና ሳጅታሪያስ ደግሞ ልቡ በታላላቅ ምኞቾች ይጥለቀለቃል። ምጡቅ ጥበብንና ጥልቅ ርኅራኄን ግን ከሌሎች ኮከቦች ጋር አይጋራቸውም። እነዚህ የብቻው ብቻ ናቸው። ፓይሰሶች ለዘላለም ኗሪዎች ነን ብለው ያስባሉ። እርግጥ ነው ምድራዊ ሕይወት አጭርና አላፊ ነው፣ ዘላለማዊ አይደለም። ፓይሰሶች ግን ራሳቸውን እንደ ምድራዊ ሳይሆን እንደ ሰማያዊ ፍጡር ነው የሚመለከቱት። ለዘላለም ኗሪ ነን ብለው የሚያስቡትም ከዚሁ የተነሳ ይመስላል። የፓይሰስ ነገረ ሥራ ግን ዘላለማዊ እንደሚኖር ሰው አይደለም። ራሱን በመንከባከብ ረገድ ደከም ይላል። ትርፍ ጉልበትና አቅም የለውም።
ያችን ጉልበትን ግን የህይወት ችግርና መከራ ያጋጠማቸውን ዘመዶቹንና ጓደኞቹን ለመርዳት ያውላታል። ሸክማቸው የከበዳቸውን ሁሉ ቢያሳርፍ ደስ ይለዋል። እንደ ክርስቶስ ሁሉ እናንተ ሸክማችሁ የከበዳችሁ ወደ እኔ ኑ ለማለት ይቃጠዋል። እንዲህ ያለው ዝንባሌና አቋም ደግሞ አስቀድሞም በቋፍ የሆነውን ጤናውን ጥያቄ ውስጥ ያስገባበታል። ለዚሁ ነው ፓይሰስ ጉልበቱን እንዲቆጥብ በአጽንኦት የሚመከረው። ለሁሉም ደራሽ ለመሆን ባይጥር ይመረጣል። በልደት ሰንጠረዡ ጠንካራ የማርስ አቀማመጥ ያለው ካልሆነ በስተቀር ፓይሰስ በሕፃንነቱም ይሁን በብላቴናነቱ ጥቅጥቅና ጥስቅ ያለ ፈርጣማ ሰውነት አይኖረውም። ለንቋሳና ለስላሳ የመሆን እድሉ ሰፊ ነው። በስርዓቱ የማይመገብ ፓይሰስ ለጉበት፣ ለአንጀትና ለጨጓራ ህመሞች ራሱን አሳልፎ ይሰጣል። እግሮቹና እጆቹ እንከን አያጣቸውም። ጉንፋን፣ የሳምባ ምችም ይከታተሉታል። የቱም ፓይሰስ ግን ጤናውን በታምር መመለስ ይችላል። ይህም እንደ ፍቃዱ ይወሰናል። ቀና ቀናውን ካሰበና ተስፋ ካልቆረጠ ወዲያውን ያገግማል። ፓይሰሶች ቀልድና ጨዋታን፣ ሳቅና ፌሽታን አጥብቀው ይናፍቃሉ። እምባቸውን በፈገግታ ይከልሉታል። ቀልዳቸው ሊያስቅም ሊሸነቁጥም ይችላል። የሳቅ ወዳጆች በመሆናቸው ሊያሽካኩ ይውላሉ። ሳቅን እንደ ጭምብል ይጠቀሙበታል። የፓይሰስ ርኅራሄ ሰፊና ወደር አልባ ነው። የታመሙትንና አቅመ ደካማ የሆኑትን ለመርዳት በብዙ ይተጋል። ለሕሙማን ቪርጎም ይራራል። የፓይሰስ ግን ለየት ይላል። ፓይሰስ ከመርዳትም አልፎ የወደቁትን የተጣሉትንና የተዋረዱትን ሁሉ ለመርዳት ይጥራል። ብሶታቸውን ያዳምጣል። ቪርጎ ደካሞቹን ይኮንናል። ፓይሰስ ግን ሁሉንም ያጽናናል። ጥቂት ብሮች፣ በዛ ያለ ገንዘብ ወይም ደግሞ የማጽናኛና የማበረታቻ ቃላትን ስትፈልጊ ወደ ፓይሰስ ሂጂ። እርሱ በማብራሪያ በገንዘብ በንዝንዝና በምክር አያደርቅሽም፣ የበላይነትም አይሰማውም። የሚችለውን ያደርግልሻል፣ ያለውን ይሰጥሻል። ከሁሉ በላይ ደግሞ አብሮሽ ያለቅሳል፣ አብሮሽም ይታመማል። ፓይሰስ በማንም ላይ አይፈርድም። በሌባ፣ በነፍሰ ገዳይ፣ በሰካራም፣ በሴሰኛ፣ በሀጥ፣ በጻድቅ፣ በግብዝም ይሁን በዋሾ በየቱም ላይ አይፈርድም። የሰው ልጅ ስስት፣ ስግብግብነት፣ ስንፍና፣ ሀኬት እና ቅናት አያበሳጩትም። ለሁሉም ያዝናል እንጂ በማንም በምንም አይበሳጭም። ከቻለ ይረዳል፣ ካልሆነም ልቦ ያዝናል። ስለ ራሱም ሆነ ስለ ሰው ልጅ ይቃትታል፣ ይማልዳል፣ ይጸልያል። ስለዚህ ነው ቅስና ምንኩስና እና ምንንና በፓይሰስ የሚገን ነው። ፓይሰስ የዘመዱንና የጓደኛውን የጨለመ ሕይወት በብርሃን ይሞላል። የደረቀን ያርሳል፣ የጠወለገን ያለመልማል። ይህ ከግለሰብ አንጻር ነው። በህብረተሰብ ደረጃ ደግሞ በቲያትር መድረክ ላይ ይሆንና ህዝብን በእንባና በሳቅ ያጠምቃል። የፓይሰሱ ምናብ ከውቅያኖስ ይሰፋል፣ የውበት ምንጩ ከባህር ይጠልቃል፣ የቋንቋ ለዛው ምድርን ይሞላል። በዚህ የታገዘ የሚፈጥረው ድርሰት ዝርውም ይሁን ግጥም ነፍስን በሐሴት ያረሰርሳል። የፓይሰስ ኪነ ጥበብና የፓይሰስ ርኅራሄ የራቃት ዓለም ጎደሎ ትሆናለች። ምናልባት ምድር በራሷ ዛቢያ መዞሯን ታስተጓጉል ይሆን? ተዋናይ በሆነ ጊዜ የትኛውንም ባህሪ መላበስ ይቻለዋል። ጀግንነትና ፍርሃትን፣ ደግነትና ክፋትን፣ ቅንነትና መሰሪነትን ያውቀዋል። ፓይሰስ ሁሉንም ነው፣ ሁሉንም ደግሞ ይሆናል። በትወናውም ሐኪም፣ ወታደር፣ ለማኝ፣ አስተማሪ፣ ሳይንቲስት፣ ሽፍታና የመሳሰሉትን ሁሉ በቀላሉ መምሰልና መሆን አይከብደውም። ፓይሰስ ከመድረክ ውጭም ቲያትረኛ አይነት ነው። ሁነኛ ባህሪውን ለማወቅ ይከብዳል። አይጨበጥም። መልሶቹ ሁሉ ቁርጥ ያሉ አይደሉም።
ነው ወይም አይደለም ከማለት ይልቅ ምናልባት የሚለውን ቃል ያዘወትራል። ሲፈልግ በእንባ ይታጠባል፣ ሲፈልግ ደግሞ በሳቅ ይጥለቀለቃል። ተፈጥሮ በብዥታና በእንቆቅልሽ የተሞላ ነው። የፓይሰስ ገዢ የሆነው ኔፕቱን ቀላያትን ወይም ደግሞ ውቅያኖስ ያሉ ታላላቅ የውሃ አካላትን ያስተዳድራል። የፓይሰስ ተፈጥሮ እንደ ውቅያኖስ ጥልቅና ሰፊ ሆኖ የማይደረስበት ነው። ፓይሰስ ለፍጥረት ሁሉ ይራራል፣ እንደ እርሱ ለመራራት ጻድቅ መሆኑን ይጠይቃል። የቤት እመቤት የሆነች ፓይሰስ ጎረቤቶቿ ለሚደርስባቸው መከራ ሁሉ የርኅራሄ ምንጩ አይደርቅም። የመጠጥ ቤት አስተናጋጇ ፓይሰስ ደግሞ የስንቱን ጠጪ ብሶት በየሰዓቱና በየቀኑ እህ ብሎ ለማዳመጥ አይታክታትም። ዝምና ዝግት ያለ ጋግርታምና ዳፍንታም የሆነ ነጭናጫና ከፈሱ የተጣላ ፓይሰስም ሊያጋጥም ይችላል። እነዚህ ግን እውነተኛ ባህሪው አይደሉም። ስስ ተፈጥሮውን ከጉዳት ለመጠበቅ የሚጠቀምባቸው የሽፋን ዛጎሎች ናቸው። ውስጡ ስሱና ለጉዳት የተጋለጠ በመሆኑ ግድ የለሽ ለመምሰል ይጥራል። ለተከፋ ሁሉ እያዘነ ይጎዳል። ለተቸገረ ሁሉ ያለውን እየሰጠ ባዶ ኪሱን ይቀራል። ታዲያ ከዚህ ሁሉ ለመጠበቅ ሲል ልበደንዳና መስሎ ለመኖር የሚጥርበት ጊዜም አለ። የፓይሰስ ተፈጥሮ ሰማያዊና መለኮታዊ ነው። ምድራዊነቱ ቁሳዊነቱ ያጥታል። በየዋህነቱ ደግሞ ሙሉ ውሃዊ ነው። የውሃ ኮከቦች ሶስት ናቸው፤ ካንሰር፣ ስኮርፒዮና ፓይሰስ። ሸርጣኑ ካንሰርና ጊንጡ ስኮርፒዮ በከፊል ውሃ ውስጥ በከፊል ደግሞ ምድር ላይ የሚኖሩ ፍጥረታት ናቸው። ፓይሰሱ አሳ ግን ከውሃ ውጪ መተንፈስ አይችልም፤ ሙሉ በሙሉም የውሃ ፍጥረት ነው። በፓይሰስ ኮከብ ውስጥ አንድ ታላቅ ምስጢር አለ። ምስጢሩም እችላለሁ ብሎ ከሚያስበው በላይ ብርቱ፣ አውቃለሁ ብሎ ከሚገምተው በላይ ደግሞ ጥበበኛ መሆኑ ነው። ይህ ምስጢር ግን በውቅያኖሱ በኔፕቱን ተጋርዷል። ጠልቆና ገልጦ ማየት የኮከቡ ባለቤት ፈንታ ነው። ፓይሰስ የሥነ ግጥም ጠቢቦች፣ የወርቃማ ሕልም አላሚዎችና የድንቅ ሐሳብ አፍላቂዎች ኮከብ ነው። የፓይሰሶች አላባ ዘዋሪ መሆኑ ከሁኔታዎችና ከሰዎች ጋር በቀላሉ የሚላመዱ ያደርጋቸዋል። ንጥረ ነገራቸው ውሃ መሆኑ ደግሞ ስሜተ ስሱና አዛኞች ያደርጋቸዋል። በተለምዶ ስድስተኛው የስሜት ሐዋስ በመባል የሚታወቀውን መለኮታዊ ዓይንንና ጆሮ እንዲኖራቸው ያደርጋል። ይህኛው የስሜት ሕዋስ በጊዜና በቦታ ሩቅ የሆነን ነገር አስቀድሞ ለማወቅ ይረዳል። ውሃ ንጥረ ነገር ጎጂ ጎኑ በቀላሉ ያለ መስከንንና በቀላሉ ያለ መርጋትን ጣጣ ማምጣቱ ነው። ውሃ በተፈጥሮው ዋላይ መሆኑን ልብ ይላሉ። ውሃ አረንጓዴ ሰማያዊነት ያረበበበት፣ አረንጓዴ ቤዥና ጎመኔ የፓይሰስ ተመራጭ ቀለሞች ናቸው። ብረት አስተናያቸው ቆርቆሮ ወይም ቲን ነው። የከበረ ድንጋያቸው አንደኛው ሙንስቶን ይባላል። በራ ያለ ነጭ ቀለም አለው። ሁለተኛው ደግሞ መረግድ ወይም ኤመራልድ ይባላል። ቀለሙ ደማቅ አረንጓዴ ነው። ፓይሰሶች በምድራችን ላይ ተወዳዳሪ የሌላቸው እርግብግብና ሽቁጥቁጥ ፍጥሮች ናቸው። እንደ ነጭ እርግቦች የሚቆጠሩ ናቸው። ምስኪንነታቸው በተዋቡ አይኖቻቸው ውስጥ ግልጽ ሆኖ ይታያል። ለደስታ ሚሆን ለሐዘን እንባቸው ቅርብ ነው። ስሜታዊነት በሌሎች ኮከቦች ይታያል። የሁት ውሃ ስሜታዊነት ግን ለየት ያለ ነው። የሌሎች ኮከቦች ስሜታዊነት በነጎድጓድና በሞገድ የተሞላ ሆኖ በጥባጭና ጎናጭ ሊሆን ይችላል። እንደ ወላፈን ሊጋረፍ፣ እንደ አውሎ ነፋስም ሊያግለበልብ ይችላል። የፓይሰሶች ስሜታዊነት ግን ጥርትና ኩልል፣ ወለልና ወለል ያለ ነው።
በሌላ አነጋገርም አንዳች መለኮታዊ ጸጋ ያረበበበትና ያጠላበት ነው። የፓይሰሶች ስሜት በየደንገነት ውስጥ በሚገኝ የጠራ ምንጭ ሊመሰል ይችላል። ምንጩን ከአንድ ትልቅ የሾላ ዛፍ ስር የሚፈልቅ አድርገን በምናባችን ንቅረጸው። የሾላ ዋርካ ሰፊ ጥላውን ይጥላል። ነፍስን በሐሴት የሚያድስ ለምለም ነፋስ ይነፍሳል። ከስሩ ሕፃናት ተሰብስበዋል። ከዛፉ ላይ መላእክት የበሰሉትን የሾላ ፍሬዎች ቁልቁል ያረግፋሉ። አዋቂዎች አጎንብሰው ባፋቸው ከምንጩ ይጠጣሉ፣ ጥማቸውን ያረካሉ። ምንጩ ጸበል ነው። ምንጩ ግን ጠማሞችና ክፉዎች ሊያደፈርሱትና ሊያረክሱት ይችላሉ። ጠባቂና ተንከባካቢ ይፈልጋል። የፓይሰሶች ስሜትና ሕይወትም እንዲሁ ነው። የፓይሰሶች እርግባዊ ባህሪ የተራዝሞ ምስያ ያለው ነው። ፓይሰሶች እንደ ረቂቁ ባለቅኔ ሁሉ በምድር ላይ ማንነታቸውንና መጠናቸውን የተረዱ ናቸው። ስለዚህም በባዶ ትዕቢት አይሞሉም፣ ከግብዝነትም ይርቃሉ። ምን ቢወጣጠሩ ዓለምን እንደማይሞሏት ያውቃሉ። ዓለምን ግን አይፈሯትም፣ ይልቁንም ይንቋታል። ንቀታቸውም ከእውቀታቸው ይመነጫል። ምናኔ የሚያበዙትም ለዚሁ ነው። መነነ ብሎ ዓለምን ናቀ ጠላ ይላል መዝገበ ቃላቱ። የሁት ውሃዎች ምናኔ ከቤት ወጥቶ ወደ ዱር መሄድን፣ ከሰው ተለይቶ ባህታዊ መሆንን፣ ከከተማ ወጥቶ ገዳም መግባትን የግድ አይጠይቅም። በሰፊው ምናባቸው ከሰው መሃል ሆነው የራሳቸውን ገዳም ይገነቡና በዚያው ውስጥ ይኖራሉ። ከጋድ ወደ ምናብ የሚደርሰው መንገድም ቅርብ ነው። ምናባዊ ገዳማቸውን በሙዚቃ፣ በስነ ግጥም፣ በስነ ስዕል ይሞሉታል። የሰላምና የጸጥታ ኑሮ ይናፍቃሉ። በጥቂቱ የሚገፉ ወደ ባሻዎች ናቸው። ሲከፋቸው ማድጋ ሙሉ ያለቅሳሉ፣ በሌሎች ችግርም ይከፋሉ። በሰው ልጆች ላይ የሚደርስን መከራና ችግር እንደ ራሳቸው አድርገው ያዝናሉ። የሌሎችን ሸክም ወደ ራሳቸው ቢያዞሩ ይወዳሉ። እንደ ክርስቶስ እናንተ ሸክማችሁ የከበዳችሁ ወደ እኔ ኑ፣ እኔ አሳርፋችኋለሁ ማለትን ቢችሉ ምንኛ ደስ ባላቸው። የሰውን ልጅ መረዳት ይችላሉ። ድክመቱና ጉድለቱ ይገባቸዋል። ከመውቀስ ከመክሰስና ከመፍረድ ሁሌም ይታቀባሉ። ፓይሰሱ ክርስቶስ አመንዝራይቱን ሴት አቅርበው አስተያየቱን በጠየቁት ጊዜ ከእናንተ መሃል ምንም ኃጢአት የሌለበት የመጀመሪያውን ድንጋይ ይወርውር በማለት ሴቲቱን ነጻ አውጥቷታል። እውነትም እኮ ያች ሴት የሚታዘንላት እንጂ በድንጋይ ተወግራ እንድትሞት የሚፈረድባት አይደለችም። የፓይሰሶች ፍቅር ባይኖር በሕግ ጦር አልቀን ነበር እኮ። የልጅ አመሳሶ የለውም። እንደሚባለው ሁሉ በፓይሰሶች ዘንድም የሰው አመሳሶ የለውም። ሁሉንም ፍጡር ከነ ምናምኑ ይቀበሉታል። እንደ ቪርጎዎች ሂስና ትችት አያበዙም። ለዚህ ምሳሌ ሴቷን ፓይሰስ ነጥለን እንውሰድ። እመቤት ሆይ፣ ፓይሰስ ከሰማይ የተላከች ሚስት ነች። እርሷ እንዳለህ እንደ ፍጥርጥርህ ትቀበላለች። የሰው ልጅ ሕጸጽና እንከን እንደማይታያት ሁሉ ያንተ ጉድለትና ድክመትም አይታያትም። ቢታያትም እንዳላየች አይታ ታልፈዋለች። እንደገና ጠፍጥፌ ልስራህ አትልም፣ አትነቅፍም፣ አትወቅስም። አንተ ለእርሷ ሁሌም ትክክል ነህ። ይህንን ነጥብ የበለጠ ጉልህ አድርጎ የሚያሳየን ተረት አለ። ተረቱ መልካም ሰው ያደረገው ነገር ሁሉ መልካም ነው የሚል መልእክት ያለው ነው።
ባልና ሚስት ባንድ የገጠር መንደር ውስጥ ይኖራሉ። አንድ ማለዳ ላይ ባል ለሚስቱ አንቺ የዋ ይሄ ፈረስ እንዲያው ያለ ጥቅም ከሚቀመጥ ለምን ሸጨው ጥገት ላም አንገዛም ይላታል። እንዲያውም ወተት እንዳማረኝ ከምቀር እንዳልከው አድርግ ትለዋለች። ፈረሱን ይዞ ወደ ገበያ ይገሰግሳል። ከመንገዱ ግማሹን አልተጓዘም፣ ከሌላ ተጓዥ ገበያተኛ ጋር ባደረገው ድርድር ሰንጋ ፈረሱን በጥገት ላም ይቀይራል። ነገር ግን መምጣቴ ካልቀረ በዚያው ከተማ ደርሼ መጠጥም ቀማምሼ መለሳለሁ ይልና ጉዞውን ይቀጥላል። ነገር ግን አንድ በግ ከነግልግሎቿ እየነዳ ወደ ገበያ ከሚሄድ ሌላ ሰው ጋር ይገናኝና እንዲያውም ለሚስቴ ከላም ይልቅ በግ ይሻላታል ይልና ጥገት ላሙን በበግ ይለውጣል። ከገበያው መዳረሻ ላይ ደግሞ ሲካካ ዶሮዎች ከያዘ መንገደኛ ጋር ይገናኝና እንዲያውም ባለቤቴ ከበግ ይልቅ ዶሮ ይሻላታል፣ የእንቁላል አምረቷን በዚሁ ትወጣለች በማለት ሁለት ግልገሎች ያስከተለች በጉን በሶስት ሲካካ ዶሮዎች ይለውጣል። የቅያሬው ገበያ በዚሁ አበቃ። ባለታሪካችንም ጥቂት መጠጥ ከሚቀማምስበት መሸታ ቤት ጎራ ይልና ሶስት አንኮላ ጠላውን ከጠጣ በኋላ ሊነሳ አቅራቢያ ላይ እርሱ ከተቀመጠበት መደብ ፊት ለፊት ከተሰየመ ሀብታም ጋር ወግ ይጀምራል። ታሪኩን ጠይቆ የተረዳው ሀብታም መቼም ይሄን ነገር ባለቤት በሰማች ጊዜ አንተን አያድርገ ሲል ይናገራል። ደጉ ባልም ሚስቴን አያውቋትም ጌታው፣ እኔን ከመሰለኝ እሷ ምንም አትል ሲል ይመልሳል። ሀብታሙ ሰውም እንዲህ ያለች ሴት በምድር ላይ ከተገኘች እኔ አንድ ከረጢት ወርቅ ልቀጣ ሲል ይወራረዳል። አመሻሹን በሀብታሙ ሰረገላ ሆነው ወደ ባለታሪኩ ቤት ተጓዙ። ሚስት ባሏ ያደረገውን ነገር በነገራት ጊዜ ደግ አደረክ ውዱ ባሌ፣ እንዲያውም እንቁላል እንዴት ሲያምረኝ ከርሟል መሰለህ፣ ለነገሩ መልካም ሰው ያደረገው ሁሉ መልካም ነው ስትል ተናገረች። ታዲያ በዚህ የተደሰተው ሀብታም በውርርዱ ቃል ከገባው አስበልጦ ሁለት ከረጢት የወርቅ ቡችላዎች ሰጥቷቸው ወደ ከተማው ተመለሰ ይባላል። ተረቱ ለፓይሰስ ኮከብ ሀተታ ወሳኝ ሆኖ ስላገኘሁት ዘለግ አድርጌ ተርኬዋለሁ። ሚስት ያደረገችው ነገር ባለጸጋው ሰው እንዳለው ሁሉ የማይታመን ነው። ይህ ግን ሊሆን ይችላል፣ ሴትየዋ ፓይሰስ ነቻ። ለነገሩም ባልም ፓይሰስ ነው። የባል ትኩረት ከፈረሱ ጋር ሳይሆን ከጥገቷ ላም ከበጎቹና ከዶሮዎቹ ነበር። ተረቱን ከሌላ አንጻርም እንመልከተው። የፓይሰሱ ውሳኔዎች ከምክንያታዊነትና ከተጠያቂነት የሚርቅበት ጊዜ ብዙ ነው። የሚወስኑትን የሚያደርጉት ትከሻቸው የነገራቸውንና ውቃቢያቸው የወደደውን ነው። ፓይሰሱ ባልም ያደረገው ይህንኑ ነው። የሰላም ልዑል የሚባሉት ፓይሰሶች ውልደታቸውን ሞታቸውን በትንግርት የተሞላ ነው። ብዙዎቹ ፓይሰሶች በልደታቸው ጊዜ አንዳች ምልክት በአካላቸው ላይ ይኖራል። ጎላ ያለ የማርያም ስሞችና የሽታ ምልክት ከሌሎች ኮከቦች በበለጠ በሁት ውሃዎች ላይ ይከሰታል። ካንሰሮቹ ከአናታቸውና ከትውልድ መንደራቸው መራቅን አይመርጡም፣ ከራቁም ይመለሳሉ። ሳጁታሪያሶች ደግሞ ከቤት ርቀው ከሄዱ አነሰ ከተባለ ከአምስት አለዚያ ግን በአስር ዓመት ነው ወላጆቻቸውን አስታውሰው የሚጠይቁት ይባላል። ፓይሰሶች በብላቴናነታቸውም ዘመን ቢሆን ከወላጆቻቸው ርቀው ሊሄዱ ይችላሉ። ካልሄዱም እዚያው ሆነው የራሳቸውን ዓለም ይፈጥራሉ። ከሄዱ ግን አያመነቱም፣ ይሄዳሉ። ከሌላ ዓለም ሰው ለመቀላቀል አይከብዳቸውም። ከዞዲያኩ ኮከቦች ሁሉ በበለጠ የዘር የመደብና የባህል ድንበርን በቀላሉ ያቋርጣሉ። ከአፍሪካውያን ጥቁሮች ውስጥ ከነጮች በመቀላቀል የፓይሰስ ኮከቦች ቀዳሚ እንደሆኑ ተስተውሏል። በዚህ ረገድ ከወላጆቹ ተነጥሎ የወጣውን ከባለጸጋዎች መንደር በቀላሉ የተቀላቀለውን የፍቅር እስከ መቃብር በዛብህ እናስታውሳለን።
ክርስቶስም ከወላጆቹ ለመነጠል ሲነሳ ገና 12 ዓመቱ ነበር። አሜሪካ ለሁሉም እኩል ድል የምትሰጥ አገር ነች ይባላል። የነጮቹ የበላይነት ግን አሁንም አለ። በአንዳንድ ሙያዎችና የሥራ መስኮች ብዙ ጥቁሮች አሸንፈው ሲወጡ አይታይም። አሸንፎ መውጣቱ ግን ለፓይሰሶች የበለጠ ሰምሮ ይታያል። ለዚህ ነጥብ አስረጅ እንዲሆነኝ ጥቂት ስመጥር ኢትዮጵያውያንን እጠቅሳለሁ። ሊያ ከበደ በማርች 1978 የተወለደች ፓይሰስ ናት። አሁን ኑሯ በኒውዮርክ ያደረገችው እውቅ ሞዴል ነች። በተጓዳኝም በፊልም ትወና ውስጥ ገብታለች። በአሜሪካ ምድር ጥቁሮቹ ያልተሻገሩትን ድንበር አልፋለች። ፕሮፌሰር አሸናፊ ከበደ እውቅ የሥነ ሙዚቃ ምሁር፣ ደራሲና ገጣሚ የነበረ ፓይሰስ ነው። በአሜሪካ ውስጥ በሙዚቃ ምሁርነቱ አንቱ ለመባልና ከፍተኛውን ማዕረግ ለመቆናጠጥ ችሏል። ባለዋሽንቱ እረኛ የፕሮፌሰር አሸናፊ ተጠቃሽ ሥራ ነው። በፌብሩዋሪ 25/1948 ተወልዶ በጃንዋሪ 13/2006 የሞተው ቅጣው እጅጉ ሌላው ተጠቃሽ ፓይሰሳችን ነው። በባህር ዳር ፖሊቴክኒክ ከዚያም በጃፓን ከተማረ በኋላ ወደ አሜሪካ ቀና የዶክትሬት ድግሪውን በስፔስ ሼክል ሲስተምስ ኢንጂነሪንግ ካገኘ በኋላ በናሳ ውስጥ መስራት ጀመረ። በሙያው የተመሰገነና ከፍ ያለ ሆነ። ፕሮፌሰር ኃይሌ ገሪማም ኢትዮጵያ ውስጥ የተወለደ ፓይሰስ ነው። ኑሮውን በአሜሪካ ውስጥ አድርጎ እኔ ነኝ ያለ የፊልም ጥበብ ባለሙያና መምህር ለመሆን በቅቷል። የዘርን የመደብንና የባህልን ድንበር በቀላሉ የሚሻገሩት ፓይሰሶች በጣም ትሁት ስለሆኑና ፍቅራቸውም መስፈርት አበጅቶ ጥቁርና ነጭ፣ ትልቅና ትንሽ ስለማይል ሊሆን ይችላል። ፓይሰሶች ቀደም ቀደም አይሉም፣ ከፊት መሆንም አይመርጡም፣ ከኋላ ይቆያሉ። ነገር ግን መጽሐፉ ፊተኞች፣ ኋለኞች፣ ኋለኞች ደግሞ ፊተኞች ይሆናሉ እንደሚለው ሁሉ ከፊት ለፊት ሆነው ይገኛሉ። የአሜሪካ የመጀመሪያው ፕሬዝዳንት ጆርጅ ዋሽንግተን ኮከቡ ሁት ውሃ ነበር። አዳሪ ተማሪ ሳለ የሚነገርለት ታሪክ አለ። በምግብ አዳራሽ ተማሪዎች ለምግብ ይሰለፋሉ። ታዲያ ዋሽንግተን እንኳን ሊሽቀዳደምና ከኋላ የመጡትን ተማሪዎች ሁሉ እያሳለፈ እሱ መጨረሻ ይሰለፍ ነበር። ፓይሰሶች ሁሉን ይቅር ባይ ናቸው። በተነኮሳቸው ጊዜም ለአጸፋም ጥቃት አይነሱም። አይነተኛ ፓይሰስ የነበረው ክርስቶስ እንደተናገረውም አንዱን ጉንጫቸውን በጥፊ ሲመቱት ሌላውን ጉንጫቸውን አዝረው ይሰጣሉ። የሰላም ልዑላንና ልዑላት ናቸው። በግሪክ አፈ ታሪክ የምናውቀው ኩፒድ ፍቅር ነው። ኢየሱስም ፍቅር ነው። ፍቅር ደግሞ ራስ ወዳድ አይደለም። የሌሎችን እንከን ማየት ስለማይችል ፍቅር እውር ነው ይባላል። ፍቅር መስዋዕትነትን ነውና ፓይሰሶች ስለ ሌሎች ደህንነት ሲሉ መስዋዕት ይሆናሉ። ሰማዕትነትንም ይቀበላሉ። ከፍታን በዝቅታ፣ ልዕልናን በትህትና ይጎናጸፋሉ። ኤሪስ በጩኸትና በጉልበት ሲያሸንፍ፣ ፓይሰስ ግን በጸባይና በትህትና ይፈታል። እርሱ ፍቅር ነው። ፍቅር ደግሞ ሁሉን ያሸንፋል። ፓይሰሶችን መልከ መልካሞችና ቆንጆዎች ናቸው ከማለት ይልቅ የደስ ደስ ያላቸው ደመ ግቦች ናቸው ማለት ይሻላል። ሴቶቹ ያማሩ በሆኑ ጊዜ የደም ገንቦ የሚባሉ አይነት ይሆናሉ። ወንዶቹ ደግሞ ከሌሎች ኮከቦች በበለጠ የወንድ ሞዴሎች ሲሆኑ ተስተውለዋል። የእመቤት ሆይ ፓይሰስ አረማመድ ለየት ያለና ትኩረት የሚስብ ነው። በህልም ውስጥ ያለች ይመስል በቀስታ ፈሰስ ትላለች። በነጠላ ዜማ በአንቺ አረማመድ እንዴት አለቀልሽ ያ ሁሉ መንገድ የምትባል አይነት ነች። ታዲያ እንዲህ ያለው አረማመድ ለሞዴልነት የተገባ ለምን አይሆንም? አመጋገቧም እንደ አረማመዷ ነው። በቀስታ እየቆረሰች ትጎርስና በዝግታ ታላምጣለች። ሌሎች ጨርሰው ሲነሱ እርሷ ገና ሩቡንም ያህል ያልተመገበች ትሆናለች። ስትናገር ሚስጥር ታወራ ይመስል በግራና በቀኝ ከንፈሯ በኩል ነው። የፓይሰስን ሀተታ ለማጠቃለል የኮከቡን አንዳንድ ስመጥሮች እንጠቅሳለን። ማይክል አንጀሎ ከ1475 እስከ 1564 የኖረ
ድንቅ ሰዓሊና የቅርጻ ቅርጽ ባለሙያ ነው። በኪነ ህንፃ በስነ ግጥም ዘርፍም የተዋጣለት ፓይሰስ ነበር። በጣሊያን አገር በፍሎረንስ ግዛት አደባባይ ላይ ያለው የመጽሐፍ ቅዱሱ ዳዊት ሐውልት የተቀረጸው በማይክል አንጀሎ ነው። በሮም ውስጥ ባለች ቤተ ክርስቲያን ጣሪያ ላይ ደግሞ የመጽሐፍ ቅዱሱን የኦሪት ዘፍጥረት የሚያትትና የ350 ሰዎችን ምስል ያካተተ የጥበብ ሥራ አለ። ይህም የፓይሰሱ የማይክል አንጀሎ ሥራ ነው። ሻሮን ስቶን ማርች 1958 የተወለደች ፓይሰስ ነች። ወደ ፊልም ጠቅልላ ከመግባቷ በፊት የተዋጣለት ሞዴል ነበረች። ሻሮን ስቶን የሀብትንና የዝናን እርካም መቆናጠጥ የቻለች ድንቅ ፓይሰስ ነች። በማርች 1897 የተወለደችው ጥቁር አሜሪካዊት ከዊን ላቲፋ ሌላዋ ኮከብ ፓይሰስ ነች። ቀዳሚ ስሟ ዳና ነበር። የ8 ዓመት ልጅ ሳለች ግን አንድ ሙስሊም ዘመዷ ላቲፋ የሚል ቅጽል ስም ሰጣት። ይህም ዋና ስሟ ሆኖ ቀረ። ላቲፋ በአረበኛ እንደ አበባ ፔታል፣ በጣም ስስ፣ ስሱና አደጋ የማትችል የምታሳሳ እንደማለት ነው። ስያሜው የፓይሰስን ኮከብ በአጥጋቢ እውነታ ይገልጸዋል። ላቲፋ ኮከብ ድምፃዊ ከመሆኗን ባሻገር የተዋጣላት የፊልም ተዋናይና የቶክ ሾው አቅራቢ ነች። የ20ኛው ክፍለ ዘመን ድንቅ ሳይንቲስት የነበረው የፕሮፌሰር አንስታይን ኮከብም ፓይሰስ ነበር። አልበርት አንስታይን የተወለደው ጀርመን ውስጥ ነው። በማርች 14 1879 በ1933 ወደ አሜሪካ ሄዶ ቀሪ ዕድሜውን በዚያው ኖረ። በኤፕሪል 18 1955 በአንጻራዊነት ትወራው ነው። የቁስና የኢነርጂን ተዛምዶ የሚያመለክተው ትወራው አቶሚክ ቦምብን ለመፍጠርና የኑክሌር ኃይልን ለማበልጸግ መነሻ ሆኗል። አንስታይን ቀላልና ተራ ሕይወትን የሚመርጥ ሰላማዊና ትሑት ሰው ነበር። በልጅነቱ ሸምዳዳና ከፍተኛ የማስታወስ ችሎታን በሚፈልጉ ትምህርቶች ደካማ ነበር። የፊዚክስና የማቴማቲክስ ችሎታው ግን ላቅ ያለ ነበር። የሙዚቃ ፍቅር የነበረው ቫዮሊንን ጥሩ አድርጎ ይጫወት ነበር። የአንስታይን ዝና ወደር አልባ አይነት ነው። ሰውየው ምናልባትም የምድራችን ቁጥር አንድ ሳይንቲስት የተባለ ሳይሆን አይቀርም። ነገር ግን እድሜውን ሙሉ አንዳችም ከታላቅነት የሚመጣጠን ኩራትና መታባይን አላየንም። ፓይሰስ እንግዲህ እንዲህ ነው። ጸሐፌ ትእዛዝ አክሊሉ ሀብተወልድ መጋቢት 5 ቀን 1904 የተወለዱ ስመጥር ኢትዮጵያዊ ፓይሰስ ናቸው። ብላቴናውን አክሊሉን እናቱ ከእነዚህ ከሶስት ልጆች ከመክበብ ከአካለ ወርቅና ከአክሊሉ መካከል ጠባዩ ባይተዋርና ግዴለሽ የሆነ በልቡ ምን እንደሚያስብ የማይታወቅ የሚሰጠውን ትምህርት በቅጡ የማይቀበል እንኳንስ ለትልቁ ለዜማና ለቅኔ ትምህርት ዳዊት ለመድገም እንኳ ይደርሳል ብዬ የማላስበው አክሊሉን ነው ሲሉ ገልጸውት ነበር። ዘውዴ ረታ 2005 547 ገጽ። አክሊሉ ለወላጆቹ የመጨረሻ ልጅ ነበር። የትምህርትና የሥራ ስኬቱ እናቱ ከጠበቁት በተገላቢጦች ነው የሆነው። የአገር ቤቱን ትምህርት በራጉኤል ቤተ ክርስቲያን፣ የውጭውን ትምህርት ደግሞ እዚሁ ኢትዮጵያ በዳግማዊ ሚኒልክ ትምህርት ቤት፣ በግብፅ አሌክሳንደር እና በፈረንሳይ ተምሯል። ዋናው ትምህርቱ ሕግ ነበር። ወደ አገር ቤት ተመልሶ በውጭ ጉዳይ መስሪያ ቤት ውስጥ በምክትልና በዋና ሚኒስትርነት ለረዥም ጊዜ ሰርተዋል። ከ1953 ግርግር በኋላ ደግሞ ጠቅላይ ሚኒስትር ሆነ። እስከ 1966ቱ የአብዮት ፍንዳታ ድረስም በዚሁ ስልጣን ሲሰራ ቆይተዋል። ጥሩ የማስታወስ ችሎታና ብሩህ አእምሮ ነበረው። ተናግሮና ተከራክሮ ያሳምን ነበር። እነ ስፔንሰርን የመሳሰሉ የውጭ ጸሐፍት አክሊሉ ሀብትና ንብረት አግበስባሽ እንዳልነበረ ጽፈዋል። እንደ ብዙዎቹ ፓይሰሶች አክሊሉ የውሃ ዋናን ይወድ ነበር። የዘር የመደብንና የባህል ድንበርንም በቀላሉ ተሻግሮ ስለነበር የትዳር ጓደኛው ፈረንሳዊ ነበረች።
ዶክተር ተወልደ ብርሃን ገብረ እግዚአብሔር ሌላው ስመጥር ፓይሰስ ናቸው። በአካባቢ ጥበቃ ላይ በትህትና በእውቀትና በስልጣን የሚከራከሩ ትሁት ሳይንቲስት ናቸው። የኖቤል ተቀራራቢ ነው የሚባል ሽልማትን ተቀዳጅተዋል። ባለቤታቸው ፈረንጅ ነች። ሰውየው ፓይሰስ ናቸው። የኢንጂነር ቅጣውም ሆነ የፕሮፌሰር ኃይሌ ገሪማ ትዳር ከውጭዎች ጋር ነው። የፕሮፌሰር አሸናፊ ሁለተኛ ጋብቻም ከውጭ ዜጋ ጋር ነበር። በተውኔቱ ዘርፍ በመጋቢት 5 ቀን 1943 የሚወለደውን አቦነህ አሻግሬን ማንሳት እንችላለን። አቦነህ ለረዥም ዘመን የቲያትር ጥበብን በአዲስ አበባ ዩኒቨርሲቲ ከማስተማሩ ጎን ለጎን የአዋቂና የሕፃናት ተውኔቶችን ያበረከተልን ፓይሰስ ነው። በብዙ መልኩ ተቀራራቢ የሕይወት አካሄድ የነበራቸው ዳኛቸው ወርቁና መስፍን ሀብተ ማርያምም ፓይሰሳውያን የብዕር ሰዎች ነበሩ። ሾፐንን፣ ሄንድልና የእኛውን አሸናፊ በሙዚቃ ሰውነታቸው እናስታውሳቸዋለን። ይስሐቅ ራቢንን፣ ኤሪያል ሻሮንን፣ ሚካኤል ጎርባቾቭን፣ ጆርጅ ዋሽንግተንን፣ ከውጭ ተፈሪ በንቲንን፣ አክሊሉ ሀብተወልድንና ፕሮፌሰር በየነ ጴጥሮስ ደግሞ ከሀገራችን በሥነ መንግሥት ዘርፍ እንጠቅሳለን። ቪክተር ሂዮጎን፣ ዳኛቸው ወርቁን፣ አሰፋው ዳምጤን፣ መስፍን ሀብተ ማርያምን፣ ደረጀ ገብሬን፣ ዳንኤል ወርቁን፣ ውደላትን፣ ገዳሙን በስነ ጽሑፍ፣ እሸቱ ጥሩነን በስነ ስዕል፣ ኤፍሬም ታምሩንና ሜሪ አርምዴን በድምፃዊነት፣ ቱርቦ ቱሞን፣ ሚሊዮን ከበደንና ታሪኩ በቀለን ደግሞ ከአትሌቲክሱ ጎራ እንጠቅሳለን። ፍቅር የሆኑትን ፓይሰሶች በመጽሐፍ ቅዱሳዊ የፍቅር ብያኔ እናሰናብታቸዋለን። ፍቅር ታጋሽ ነው። ፍቅር ደግ ነው። ፍቅር አይመቀኝም። ፍቅር አይታበይም። ፍቅር አይኮራም። ፍቅር የራሱን ጥቅም ብቻ ፈላጊ አይደለም። ፍቅር አይበሳጭም። ፍቅር ቢበደልም በደልን እንደ በደል አይቆጥርም። ፍቅር እውነት በሆነ ነገር ይደሰታል እንጂ ክፋት በሆነ ነገር አይደሰትም። ፍቅር ሁሉን ችሎ ይታገሳል። ፍቅር በሁሉም ላይ እምነትን ይጥላል። ፍቅር በሁሉም ላይ ተስፋ ያደርጋል። ፍቅር በሁሉም ነገር ይጸናል። የመጀመሪያው የሐዋርያው የጳውሎስ መልእክት ወደ ቆሮንቶስ ሰዎች ምዕራፍ 13 ከቁጥር 4 እስከ 8 አንባቢ። ፍቅር በሚለው ምትክ ፓይሰስ የሚለውን ቃል እያስገባ እንዲያነብ ይመከራል። ፍቅር ለዘላለም ይኑር። እንዲሁም ፓይሰስን ለዘላለም ኗሪ ነውና ለዘላለም ይኖር።